አልገባኝም መጽሐፍ ላይ ገጽ 22 አንድ ጥያቄ አለ እኔም ስለገረመኝ ነው ዓለም ብዙዎችን ያለ ምክንያት ያኖረች ጥቂቶችን ግን ያለ ምክንያት ያለ ጥፋታቸው ገድላለች ይላል አው ያለ ምክንያት ዓለም ያጠፋቻቸው ሁሉ ግዜ እንደም ይያለም ለደጋጎችና ለላዋቂዎች እንደማትሆን ነው የምትመስለው ነገር ግን ያለ ምክንያት የምታኖራቸው ህዝብ ወይ ህዝቦች አሉ ወይ አንተ የስነ መለኮትም ተማሪ ነህ በዛ እይታ ስታዩ ያለ ምክንያት የሚኖርና የሚፈጠርስ አለ ወይ አው እንግዲህ አለ ብዬ ነው የማስበው ያለ ምክንያት መኖር ማለት ያመጣው አካል ያለ ምክንያት አምጥቶታል ማለት አይደለም ስለዚህ ስለመጣው አካል ሳይሆን ስለመጣው ነው ይወራ ያለው ማለት ነው ስለዚህ የመጣው አካል ግን የመጣበትን ዓላማ ካላስፈጸመ ዝም ብሎ ያለ ምክንያት ነው የሚኖረው ለምሳሌ ሶክራቴስ በነበረበት ዘመን ውስጥ ይጠይቅና ይመረምር ነበር የነበሩት ጁሪዎች እና አቴንስ በወቅቱ የነበረውን አሳሰብና መለካከት ልታስተናግድ ስላልቻለች በወቅቱ ካቅሟ በላይ ስለሆነ ሶክራቴስን ገላ ሌሎቹን አኑራለች ማለት ነው ክርስቶስንም በመንመለከተበት ሰዓት ላይ እሱን አሰቀላ በርባን አስፈተታለች ማለት ነው መሰቀል የነበረበት በርባን ነበር ኃጢያተኛው ጥፋተኛው በርባን ነበር ስለዚህ ዓለማችንን سنመለከት ወንጀለኞችን ነጻ ያወጣች ወንጀል ያልሰሩ ሰዎችን እስር ቤቷን አጉራለች ማየት ቆንም የትኞቹንም ዓለም መፈተሽ ነው ስለዚህ ያለ ምክንያት ዝንፈቶች አሉ። የሚዛን ዝንፈቶች ይታዩኛል። በቤተሰብ ይታየኛል፣ በማህበረሰብ ይታየኛል፣ በሀገር ደረጃ ይታየኛል፣ በመሪዎች ደረጃ ይታየኛል። በብዙ ነገር ላይ ስመለከት ሚዛን ተዛብቷል። ስለዚህ ያለ ምክንያት መታኖራቸው አሉ። በምክንያቱ እኮ መኖር የነበረባቸው ሰዎች ግን አላይም ብላ ማለት ነው። ባሉን ገርማ ማንሳት እንችላለን። እንደ በአርበር ካቶች አቤ ጎበኛን ማንሳት እንችላለን በርካቶችን ማንሳት እንችላለን ሩቅ ሳንሄድ እኛስ እንደ ግለሰብ ለመሰራት ፈቃደኞች ነን ይላል አንድ ቦታ ላይ ፈርሰው ለመሰራት ፈቃደኛ ያልሆኑ ክፉ ልቦች አሉ የሚለው መጀመሪያ ማን ነው ይሄንን የሚወስነው መፍረሳቸው ልክ ነው ወይ የሚለው ሁለተኛ ለመሰራትስ እንደገና በምን መልኩ ነው የሚሰሩት ይሄኛውም ሌላ ያን በዛኛው ሂደት ሌላ የሚሰራቸው ከሆኑ አሁንም ወደ ተመሳሳይ ኮንዲሽኒንግ ውስጥ አይገቡም ወይ ያ እንግዲህ የኔ ሐሳብ ናስተሳሰብ መጻፍ ውስጥ ምንድነው ከራሴ ጋር ነው የምሟገተው እኔ ፈርሶ ለመሰራት ዝግጁ ነኝ የተሻለ ሐሳብ እስከመጣ ድረስ that's what i'm saying go እንደሱስ ከሆነ ድረስ ምክንያቱም አሁን ያለውበትን አልወደው አስተሳሰቤን አመለካከቴን ማስፋት አለብኝ ነው so ፈርሶ መሰራት በብዙ ነገር ነው ነገር ልናነሳው እንችላለን አጥራችንን እኮ አፍርሰን እንሰራዋለን አይደለ ቤታችንን እኮ እንቀይራለን ቀለሙን እንቀይራለን ያልጋ ቦታውን እንቀይራለን ሳሎን አቀማመጡን እንቀይራለን ምናምን ምክንያቱም መለወጥ አለብን ብለን ስለምናስብ ማለት ነው ሶ እንደ ሀገር ያለንበት ነገር እንወዷለን ነው ይሄን እኮ ፈርሶ አለመሰራት ያሉትን ነገር ከመውደድ ነው የሚጀምረው ይሄ ነው ማስበው ማለት ነው ሶ እኔ አሁን እንደ ሀገር ያለንበት ነገር አልወደውም ደስም የሚል ነገር አይደለም ጥሩ ማዓዛ አለው ብዬ አላስብም ጥሩ ሽታ አለው ብዬ አላስብም ማለት ነው ስለዚህ እንደዛ ካልሆነ ስታዲያ ምንድነው ማድረግ ያለብን መሰራት ያማል አይደለ ቤት እኮ ሲሰራ ያማል አይደለ ቤትን እንደሱ አርገን بنናስበው ሚስማሩ አለ መጋዙ አለ መቆረጥ አለ ምንም እንኳን ስትመጪው ቢሆንም እንኳን የሚጠብቀው ግን መመታት የሚባል ነገር አለ በልኬት መቆረጥ የሚባል ነገር አለ መስተካከል የሚባለው ነገር አለና እንደ ሀገር እሱ ያስፈልገናል ብዬ ነው የማስበው መሰራት ምክንያቱም እኔ ማፍረስም መስራት ነው ብዬ ስለማምን ማለት ነው ግለሰቦች ፈርተው ሲሰሩ ነው አይደል ሀገር ሲሰራ ምክንያቱም ከግለሰብ ነው የሚጀምረው ግለሰብ ከዛ ማህበረሰብ ከዛ ቤተሰብ ውስጥ የነበረው ማህበረሰብ እየፈጠረ ከዛም በኋላ ሀገር እየፈጠረ ምናምን ይመጣል ምንም እንኳን በነኒቼ አስተሳሰብና መለካከት ኢንዲቪጁዋልስ ናቸው ያሉት ይላሉ ሴሌክሽን ኦፍ ኢንዲቪጁዋልስ ነው እንትን ብለንም እናውረ ኦፍ ኮርስ ለከ ነው አንድነትና ብዝሃነት እንግዲህ ብዙ ሊያከራክር የሚችሉ ሐሳቦች ሊሆኑ ይችላሉ ነገር ግን ያንዳንዱ ብዝሃነት ከግለሰብነት ነው የሚጀምረው በያስባሉ አንዳንዶቹ ግን አይ ከብዝሃነት እኮ ነው ግለሰብ ደሞ የሚመጣው የሚል ምልከታ ሊኖራቸው ይችላል ምንም ችግር የለውም እሱም በሚዛን ስካየ ነው ድረስ ማለት ነው ግን ፈርሶ ለመሰራት ግን ዝግጁ መሆን አለብን ፈርሶ ለመሰራት ዝግጁ መሆን አለብን ስንል ግን መሰራት ደስ ስለሚል አይደለም ግን አንድ ነገር አድሚት ማድረግ ያለብን ግን አንደር ኮንስትራክሽን ነው መመራት ደስ አይልም በነገራችን ላይ መመራት ነው ደስ የሚለው ነገር ግን ሁላችንም ደግሞ መሪ መሆን አንችልም አይደል ሁላችን ሹፌር ብንሆን ጥሩ ነበር ኮ ታክሲ ውስጥ ግን ሁላችንም መሪው መጨበጥ አንችልም ሁላችን ወይም የተቀረነው 11 ሰዎች ጥሩ ተሳፋሪ ነው መሆን ያለብን ተራችን ሲደርስ ደግሞ ጥሩ ሹፌር ለመሆን ወይም ጥሩ መሪ ለመሆን ማለት ነውና ግን ይከብዳል አይደል ኦፍ ኮርስ በጣም
عند سو كتول ده جمرو تلب سكيون درس يتجن بيمت أو مانتو إيهنو يني بلونو سكيورد ميونو راس لك السندا لست ألبت يا فراشة لكنه ممكن يتوم مسارات بلي لا قانقوا وده موقع سنال ميساتش نجارلا ميناساش نجار قال ميساتش نجارلا ميستلش نجارلا كوكات لزانو مسوي كوكاتني فرالو كو ممكن يتوم بتشل موس منور دست سلمي لا دلا نجركن عندنا سويج جلمن ليودويش اللي هون على عندنا كبابي عندنا نجار مام كن تلقو مفرات هلبت سو فرات كفر راسه هون سو برهان كفر رانو جلمن مفرات إني جناترو نجركن سو برهان سيفراغن إني جنات هذا لبيهن وين ما سو سلزي فرتو لما أنت فرسو لما سرات سويج فكادن يامون على باشو مكان هو يتلسان المكابر مون اللبنم بتأم ميتاي بتأم ميامر بتأم دسميل نجركن وسط إبسة بسة نجر يكف يكرف فان نجر عند ذا نويا عندنا نجر وتشين ناس بالوني مارتنا لا تاي ثابت أمد سيلالو كن وسط عندنا عارف شو تي تكابو سو وتشين ستهاي شو تواجه أمد سيلال بتأم بو سو وتشين لما استقعت منا منا كمين وروال منا من جن سو وتشو سيتيو ميم سو يو من نجر سيجمر جن كتك أباوش تفوت أرن بحلف يكرف فانا يبكلو على مالته لذي حسبو exactly so the point ሚሰራንገ ሌላ ኤጀንት ነው ግን ይያልኩ አይደለም በዋነኝነት ራሳችንን ለመስራት መሞከር መቻል አለብን ያም ቢሆን መጠየቅ አለብን አሁን ይርኩበት ያሉበት መንገድ ወዷለው ወይ አሁንም ማስቡን ሐሳብ ወዷለው ወይ ማለት አንድ ኦሮሞ ተወላጅ ስለ አማራ ሲያስብ ስለ ትግሬ ሲያስብ ወይንም ስለ ቤኒሻንጉል ስላለው ሰው ሲያስብ ወይንም ስለ ሐረር ሰው ሲያስብ ስለ ሶማሌ ሲያስብ ምን ነው የሚያስበው ሪሊ ወዷለው ወይ አንዳንዴ የሚያስደነግጥ ሐሳቦችን እኮ ከሰዎች ተሰማያለሽ ሐሳባቸውን በጽሑፍም ደሞ ሲያረጉልሽ ስታነቢው በጣም ተደነግጫለሽ እንደዚህ ነው የሚያስበው ሰውዬ እንደዚህ ነው ልጅቲው ምታስቡ ምናምን ታያለሽ ማለት ነውና አአ ጥሩ ካልሆነ ለማስተካከል ሰውዬው መሞከር አለበት ነው ስለዚህ ስለመሪዎች ስለሃይማኖት ያለን አሳሰብ አንድ ፕሮቴስታንትን ሰው እምታይበት መነጽ እንዴት ነው እምታየው አንድ ኦርቶዶክስ ምን ተከታይን ሰው ስታይ እንዴት ነው የምታዩ ያበግንሻል የሆነ ያንዘረዝርሻል የሆነ ነገር ምናምን አንድ እስልምና ተከታይን ሰው እንዴት ነው የምታስቢው ሰውየውን ከሃይማኖቱ ባለፈ ማየት ይቻለሽ ትወጃለሽ ለማቀፍ አቅሟለሽ አይ ቲንክ መሰራት ይሄንንም አስተሳሰቦቻችንን በመቀየር ሂደት ውስጥ ነው ይሄ ነው ማሰበው የብልጽግና አስተሳሰብና መልካከት ያላቸው እዛ ፓርቲ ውስጥ ያሉ ሰዎች የኢዜማ ሰዎችን ሲመለከቱ እንዴት ነው የሚያስቧቸው እንዴት ነው የሚመለከቷቸው የአብንን ሰዎች ሲመለከቱ ሲያስቧቸው እንዴት ነው የሚያስቧቸው ሰዎቹ ከየትም ይሆኑ ከየት የትምርት ዝግጅታቸው ምንም ይሆን ሃይማኖታቸው ምንም ይሆን ምን እንደ ሰው ይመለከቷቸው አለ ይሄ ነው ኦፌኮም በየው ሌሎችን ፓርቲዎች ብዙ ስለሆኑ ስማቸውን ስለማላቅ ነው ግን ፕሮፌሰር መራራን ስትመለከቺ ምን ነው መታሰቢው ምን የሚመጣልሽ ነገር ምንድነው የሚለው ነገር ማሰብ ኢምፖርታንት ነው ፕሮፌሰር ብራኑ ስታይ ምንድነው ይመጣልሽ የሚሉት ነገሮች ሶ ያንን ፊሊንግ ተወጃለሽ ወይ ነው ይጠቅማል ወይ በጎ ፊሊንግ አለሽ ወይ ያ ካልሆነ ለመሰራት መፍቀድ መቻል አለብሽ ያማል ግን ደግሞ በቃ በጥላቻ ከመንጎድ አትሊስት ጥላቻሽን ላንዴና ለመጨረሻ ጊዜ መታከም በጣም ኢምፖርታንት ነው ስለዚህ ሰርጀሪ ያስፈልጋል ያ ደግሞ ቶታል የሆነ ነገር እንጂ የሆነ በፈነዳ ቁጥር ያከምሽው የሆነ ነገር ምናምን ሳይሆን በቃ ቀዶ ጥገና ከሆነ ቀዶ ጥገና መርዙን ሰበሽ ማውጣት መቻል አለብሽ እባብ ሲነድፍሽ እኮ ዝም ብሎ እባቡን ብቻ መግደል ተቃሚ አይደለም አይደል ብዙ ጊዜ እባቡን በመግደል ሂደት ብቻ ሊሆን ይችላል ሰዎች ብዙ ጊዜ የሚፈጁት ነገር ግን መርዙን መንቀል መርዙን መጥፋት ወይ ማስተፋት እሱ ብቻ ሳይሆን የተነደፈው ሰውዬም ፕሮፐርሊ መታከም አለበት እሱ ምን አለበት በጊዜ ሂደትም አዲስ ነገርን ይያወቅን መሄዳችን አይቀርም በመማራችን ውስጥ የውቀት ፍርሃት አለ ምናልባትም ማወቅ ትካዜን ስለሚጨምር ይሆናል የሚለውን ነገር በደም እንድታስረዳን ነው በመማራችን ውስጥ የውቀት ፍርሃት አለ አዎ በመማራችን ውስጥ የውቀት ፍርሃት አለ የማለት ምን ማለት ነው ብዙ ሰዎች ሲያቁ ማወቅ ወደ እብደትም ደረጃ ሊያደርስ ይችላል አውቁኝ መጨረሻ ላይ እብደትን ያተረፈው ይላሉ አንዳንዶቹ ማለት ነው እንግዲህ አንድ ሰው ከሚያቀው ይልቅ የማያቀው በጣም ብዙ ነው ከተረዳው ይልቅ ያልተረዳው በጣም ብዙ ነው ከገባው ይልቅ ያልገባው በጣም ብዙ ነው ሶ ይሄ በሚሆንበት ሰዓት ላይ ተካዚን የሚጨምርበት ምንድነው ሁለት ነገሮች ናቸው አንድም ቀደም ሲነፋ የነበረው ሲወጣጣር የነበረው በዋቂነት ትምክህት እና በተአብዮ ሲመላለስ የነበረው ነገር ለካ አይወዝ ሮንግ ብሎ እንዲያስብ እድል ይሰጣዋል ለካ አላቅ ለከነ ሶክራቲስ መጨረሻ ላይ እንደተናገሩት ነው ሊቃውንቱም እንደሚናገሩት ትልቁ ቀጥ አለማወቅ ማወቅ ነው
راسن امپتی مارک بادو مارک نه نیفای مارک لیلی لانه گرند تاوکی یاد زرگاشال اند تزرگی میارگاشال باگر اچن چگر به هدیگم گیزی آن دندی آن ماست ولاد چونه گرو چ من گردم اونا توم هیچیم لذینیات یاکی یه نیونو مرسو لذینیات چگر یه نیونو مفته و یه میل نگر نمبله کتالن بزرگ زی پلیتیک نیوم چاچن سیروم دم سامو ایزی اگر چگر پلیتیک آنو سلزی پلیتیک او کتاف فوس اولو نگری فوس آدی دارم نگران بیت انجار دلو ده اگر سننور ای پلیتیک بچه آدلم هیوت آچن تاریک آچن ای پلیتیک بچه آدلم مهابرا سوایی هیوت آلن یه مهابرا هیوت من لاتچو یه مهابرا تاریک آلن آبرنی نور نباچو سالن فرن باچو من فسایی سوت و چالون من فسایی تاریکو چالون بحالو چالون برکات نگرو چالون این نزیهولو سی تاکمونو توتال فوس ویم توتالیتیم فوس لن نورام منچلو ویم با هولنتنا مفوس لن نور آذربایس اندوم بچه به تاکمیو دیروچ اثر تاتو چیستامو اندیو بچه بیفوس زد انجو استیل بشتن ناتچو بیانو ماسبونا تکازین یچ امرال سوپ چادرلم عوق نمیلو سوچ تردد نمیلو سوچ بطله یهون اهون به مهربانیت سرگز سوچ به مینستریم میڈیا اوج لایمی مطلب کس ما چو فیت من میون من سمیر لاتچو پروفسور نن دکتر نن یزی مهربانسب اگنگ آینن لوت آرامچنن ساینتیست نن تمرامارینن تعببتنن آمبوبنن صفنال نمیلو سوچ یمی نگرود نگر ست سامی یکفاتن نه یه ماکورو قاگوزن یه مات آلاتن زر سیزاروس ملکت ماوک است که زالبیانونه محسوب اندان دیال ماوک ایشال میشه یه بیاسه بالو من بمقانه نم او ماوک اندام ماوک سیتارگومت به موت سونا به هوت بالا سوما کاکل نو میمسلط ماوک مالت به هوت منور نو آلا ماوک مالت ما موت نو این سوکریتیس به جلما نبا برهانی مسلطان، ignorance بدم، آدگی نیانوی لالو، سلزی یادم آچین چگر آلمو وگنوی لالو، مفتیو آدگ مو اوقات نو منامی لالو، مولا مرگت این یادم لوم، اوقات بچه ایزی چالم مفتی نو بیال اسب، چگرام یه اوقات بچه نو بیال اسب، بگول بنا اتوتال، به مدرچل لای بالا ماچل لای، بگوی ماسب اتوتال، به مدرچل لای بالا ماچل لای. اوقات برای من تب بگولی نه نه اندسو آوک اسیبال، کفون نادگول لی تو آوک ای میلو لاینو. سلزی آن دسته کال دنک اور وستگر کفون نگرندیت لی مرتی چلال بایگانو جیمیل سوالی. اندیم او تکانی نو ماسبو. اندوم یا وکاوساو لبولا بگونت سکالاس کزاودرس بگولم هنو کتاس فلگم مفلگ بچانو جینو ماسبو. لالیلو لما کورس یادیلو انبا لما بس کالیلوگار لما تامم کالیلوگار آورو منگد لمازگم میاسفلگو وقت سهون فکادنو یه میل ملکات هالی مورندوم یا و اوتن سن ملکات هچو زم میگه ریتروسپکتیفلی ما اون ریتروسپکتیفلی میالو تن نگر بند ملکات یا و کس هوچ یه کفات نه یه زایت الله چون لک نه تلکات به منکل یا وقت عجبتا عجبوت نه وس حسبو سلزی نگر تکور وقت نم آبزایی او یه اسب. لذی وقت انت فاین ماره کل بدن مال. وقت من دنو آوک اسیال نوسو منسی آوک نامیل مال. یا انجدی وقت به پسمالجی برکات نگرو آن نگر وقت میباله اونات سی خونه میباله اونات به چه مونو به چه دل میباله لگن جستیفای مدر رگال لبتوی لی رگاگت مچاله لبتوی لی رگاگت مچاله به چاله لبتوی چه سه هون بزده تامنی بتالش وی بزده سوکاتیه میلونه گرالة سوما کرکارینو اون آلفین گولمن که مدت ابوا را دمو سین کاندیشن دمو یک امر رو بتاله نشو لمسالی اند سونه برنا که اند کن ابوا را دو راهو لیست فلفل یا اوکال نزی وند چاچو توش نچو نزی سید چاچو توش نچو خوری گزی عایسته ماله ثونا کلا تات باند کن تا یک ما تا کچو آلا نزی وند چاچو نزی سید چاچو اندیتند داوک آگم گنی آدر رگا چونه گرو سول گزیر گتان یانا چو سلزی سلام میارگونه که جستیفای مارگال چالم میم میارگونه گر اندزی سلونن اندزانم نام مارگال چالم گنی آگم یهون آل بنامن ماله ثونا سو پوینت هم اندناو آها یا تاده اوقات ماله تاده لاموش دمو بلویت ایکو ثاله ماله So the point, but I'm zip zipping. You got the definition. I don't know. Again, but if any of them nagger get a bit outrust, maok melot, maok andram jo defeat mehit, maok lalila nyoso demzamo lagifuan. That a good to say which man amen mil nagger den sato nichelalen. Yemoral le na kafiale. Yem miabara yena dede. Yekalleta. የሚያበራ ሻማ ጧፍ ምናብል ነረው እንቻለን ግን ነው ወይ ነው ያለም ታሪክን መሰክር እና ያለም ታሪክ የሚመሰክረው ዳበስ ዳበስ ሲደረግም ሲፈተሽም ያወቁ ሰዎች አይደለም ወይ እንቻለም የጎዱት የወጓት
ናፖሊዮን እንደሚናገሩ አይደለም ወይ? የማያቁ ሰዎች ሳይሆን የሚያቁ ሰዎች ዝም ስላሉ አይደለም ወይ? ክፋት የነገሰው በመድሪቷ ላይ ያወቁ ሰዎችስ ዕውቀታቸውን ላይክ አንስታይን እኮ ሄሮሺማና ናጋሳኪ ላይ ሀፕን ያደረገው ነገር ስንመለከት ለፕሬዚደንት ሩዝቬልት በጻፈው ደብዳቤ መሰረት እኮ ኦፍ ኮርስ ዕውቀቱን ሁሉ እሱ የተጠቀመው ለኒውክሊየር ቢሆንም ግን ለፖዚቲቭ ነገር እንደነበረ ያስባል ግን መጥፎ ለሆነ ነገር እንደሆነ ይታወቃል ማለት ነው። አሁን የምንመለከታቸው ክፋቶች አሁን የምናያቸው የትኞቹም ነገሮች እጃችን ባፋችን ላይ የሚያስጭኑን ተንኮሎች እኮ የተወለዱት ከማያቅ ነው ብዬ አላስብም። አብዛኛው ኢትዮጵያ ማህበረሰብ እኮ አልተማረም። በጣም ጥቂት ነው የተማረ ማህበረሰብ እኮ ያለን እንደ ሀገር ማለት ነው። ግን አብዛኛው ግን እኮ የዋህ ነው፣ ዛሬም ደግ ነው። በገጠሪቷ ኢትዮጵያ ቤትኛውም በሰሜን በደቡብ በምስራቅ በምዕራብ ማንኛውም ተጓዥ ሊጓዝ ይችላል። ቤት ለእንግዳ ብለው አልጋቸውን ትተው ከመደባቸው ወርደው እግር አጥበው ምግብ አብልተው ሃይማኖት ምንድን ነው አይሉ። የፖለቲካ አቋም ከኔ የፖለቲካ አቋም ጋር ተመሳሳይ ነው አይሉ። ቋንቋ እኔ የምናገረውን ይናገራል አይሉ። ሰው መሆኑ በቂ ነው ለነሱ። አሁን የተማረው የምንለው ገልብጦት እኮ አማርኛ የሚናገር ከሆነ አታግባው እንደውም ፍታው አትግዛ ምናምን እየተባለ ያለው ማለት ነው። አትዋለድ ጓደኝነትም ጉርብትናም አትመስረት እየተባለ ያለው ማለት ነው። ማለት ይሄንን የሚሉ ሰዎች አውቀዋል፣ መርምረዋል፣ ጠንቅቀዋል፣ ተረድተዋል ማያልኩ ምናምን አይደለም። ግን ትንሽ በርቶላቸዋል የብርሃን ውልፍታም ትንሽ አግኝቷል የሚባሉ ሰዎች ግን ያደረጉ ያሉት ነገር ተኮር አይደለም ወይ? ግን ተፈጥሯዊ እውቀት አለ አይደለም ወይ? ሰው ልጅ ሲፈጠር አብሮ የተሰጠው እውቀት አለ። አሁን ቅድም በመጠየቅ በመመርመር ወይም በመፈላሰፍ ስንል እኮ ከየትም መጥቶ አይደለም፣ ከውስጥ ፈጣሪ በተሰጠን ጸጋ ወይም በሰጠን በማንነታችን በተፈጥሯችን ነው። አሁን የገለጽካቸው የገጠር ሰዎች ሰውኛ ባህሪያቸው ገና የተሰጣቸው አልተወሰደም። እነዚህ ደግሞ በትምህርትም ተወስዷል። ትምህርት ውስጥ ደግሞ ኮምፒቲሽን አለ፣ ውድድር አለ፣ እኔነት አለ። ምናልባት ከዛ የመጣ ሊሆን ይችላል። አይመስለኝም፣ ከዛ የመጣ ነው ብዬ አላስብም። የሆነ ኤለመንት ሊኖረው ይችል ይሆናል። ግን ሰው ተማረ ማለት በእኔ የአተማማር አስተርጉሞት ማለት ነው። እና እኔ አያቴ አልተማሩ መሰረተ ትምህርት እንደተማሩ ነው የሚነግሩኝ። እና መፈረም ብቻ ነው የሚችሉት። ነገር ግን ደግ እምላቸው እና በምድር ላይ ካሉ ሽልማቶች መካከል አንደኛ እሳቸው ናቸው። የእውቀትን ትርጉም የተረዳውባቸው እሳቸው ናቸው። ዩኒቨርሲቲ እንደኔ አልተማሩም፣ ዩኒቨርሲቲ አያስተምሩም። ክፉና ደጉን ግን በደንብ ያውቃሉ። ምናልባት ዩኒቨርሲቲ ከማስተምራቸው ተማሪዎቼ ባለፈም በሙግት ዓለም የሚከብዱኝ አያቴም ጭምር ናቸው። ያ ማለት መማር ልክ ሎሬቱ እንዳሉት በሳርና በአሳር ላይሆን ይችላል፣ በሁለቱም ላይሆን ይችላል። ሁለቱም ብቻ ናቸው ማለት ላይሆን፣ ሶስተኛም አራተኛም ወገን ሊኖር ይችላል ይሆናል። የእውቀት ቅድም እንደተባለው ህግ ልቡና አለ፣ ግን ክፉና ደጉን ለመለየት ሰው በተፈጥሮ የተሰጠው ነገር አለ፣ ኢንሄሪትድ የሆነ ነገር ብዬ አስባለሁ። ግን ተማረ ምለው ደግሞ ዩኒቨርሲቲ በጠሰ ምለው ኮሌጅ በጠሰ ምለው ዲግሪ ጫነ ምለው ሰው ግን እኔ ለሌላው ሰው የሚቆርስ ነው ብዬ ነው የማስበው። ለሌላው ሰው የሚያስብ ነው፣ ከሰውነት የማይወርድ ነው ብዬ ነው የማስበው። እኔ ሰው ነኝ። ስለዚህ የተለያየ ሀሳብ ሊኖር ይችላል፣ የተለያየ አመለካከት ሊኖር ይችላል። የተለያየ ርዕዮተ ዓለሞች አሉ፣ በርካታ የተለያዩ ነገሮች አሉ በዚህ ዓለም ላይ። ግን ኢፍ ዩ አር ኖት ዊዝ አስ ዩ አር አጌንስት አስ ይላል ብዬ ግን አላስብም። የተማረ ሰው ነኝ። እየሆነ ያለው ግን እሱ ነው። በፍጹም ከአንቺ ወገን ካልሆንኩ ያንቺ ጠላት አይደለሁም። አንቺ ወገን ላለው እንችላለሁ። በአስተሳሰቤ፣ በአመለካከቴ፣ በብዙ ነገሮች እኔና አንቺ የተለያየን ናቸው። የአንድነትና የብዛነት ሚስጥር በጣም ብዙ ነው። አብረን ለመኖር ግን መለያየታችን ሊከብደን አይገባም ብዬ ነው የማስበው። የሃይማኖት ልዩነቶቻችን፣ የፖለቲካ ልዩነቶቻችን፣ የቋንቋ ልዩነቶቻችን፣ የባህል ልዩነቶቻችን አብረ ለመክረም ዋስትና ሊሆኑ ይችላሉ እንጂ አብረ ላለመክረም ዋስትና ሊሆኑ አይችልም ብዬ አላስብም እኔ ማለት ነው። በሌላ ቋንቋ አብሮ ለመኖር የተመሳሳይ ሃይማኖት፣ ተመሳሳይ ቋንቋ፣ ተመሳሳይ ርዕዮተ ዓለም ዋስትና ነው ብዬ አላስብም። ተመሳሳይ ቋንቋ እየተናገሩ ያለቁ ብዙ ሀገራትን አውቃለሁ። ተመሳሳይ ሃይማኖት ኖሯቸው እርስ በርስ የተፋጁ ሀገራትን እናውቃለን። ተመሳሳይ ርዕዮተ ዓለም እያራመዱ እርስ በርስ የተፋጁም እናውቃለን። ዋስትና አይደለም ማለት ነው። ሶ የተማረ ሰው የመረመረ ሰው ካለንበት ችግር እኮ ፈቀቅ የሚያደርገን እኮ ነው እንጂ ሌላ ችግር የሚሆንብን እኮ አይደለም። እረዳችኋለሁ እንጂ እረዳችኋለሁ እያለን አይደል ሊመጣ የሚችለው። ሁለቱንም እያደረገን መምጣት ያለ እርዱኝ እኮ ነው አሁን እያለ ያለው። የተማረ እኮ እርዱኝ ነው እያለ ያለው። መጠቀሚያ ልሁናችሁ፣ እኔ ወደ ስልጣን ልንጣባችሁ፣ እናንተ ሙቱ፣ እኔ ስልጣኑን ለያዘው። ምንም ይሁን ምን ቢሞት ኢዳዝን ኬር ስለምንም ነገር ምናምን፣ አዝሎንጋ እሱ የሚፈልገውን ነገር እስካገኘ ድረስ ማለት ነው። የተማረ ግን
ያንን ያረጋል በያለ ማሰቡ በዚህ መንገድ በሄድ ኮንሲኩዌንሱ ያ ነው ስለዚህ መቀየር አለብኝ ማህበረሰብ ያለበት ችግር አሁንም እኮኛ ግብርና ነው ታሪካችን አይደል አሁንም እኮኛ ሀገር ድህነት አለ እኮ አይደል እንዴ ስለዚህ የተማረሱ እንዴት ከድህነት ላሻገር ሀገሬን ብሎ ነው ማሰብ ያለበት የትራፊክ ችግር አለብን እኮ የትራፊክ አደጋ አይደል እንዴ እንዴት የትራፊክ አደጋን ልቀንስ በሀገሬ ውስጥ ነው ብሎ ማሰብ ያለበት ሴቶች ይጨቆናሉ እኛ ሀገር እኮ እኩልነት እና የሚባለው ነገር አሁንም ጥያቄ መልከት ውስጥ እኮ ነው ስለዚህ እንዴት ነው ሴቶች እኩል እንዲሆኑ ከማጀት ወጥተው ወደ አደባባይ እንዴት ምን አይነት አክቲቪስት ብሆን ምን አይነት አክቲቪዝም ብሰራ ነው ኢምፖርታንት የሚሆነው ድርቅ አለኩ ስለዚህ የችግኝ ምንበለው የመናምን እንበለው እንዴት አድርጌ ብሎ ነው ማሰመቻ የተማረ ማለት ዘመናዊ በሆነ መንገድ ሰው ወይ ማህበረሰብ ካለበት የድህነት ጥልቀት ለማውጣት መሰላል የሚሆን ነው እንጂ እንዴት አድርጌ ልቆፍረው የድህነት ጥልቀቱን እንዴት ልቅበራቸው እዛ ውስጥ እንዴት እንትኑ ሊላ ይችላል ብየ ነው የማስበውና ስለ ትምህርት ያለን አስተሳሰብ ስለ ተማረሱ ያለን አስተሳሰብ እንደገና ሪዲፋይ ማድረግ አለበት ይሄን አምናለሁ ትንሽ ስለ ፍርሃት እናውራ ቀድም ተቀሳ አርገነው ነበርና ፍርሃት ስለ ፍርሃት እኔ ብዙ መጻፎች አንብቤያለሁ ፍርሃት ሁሉ ጊዜ የሚመጣው አንድ ነገር ላለማጣት ነው የሚል ግንዛቤ አለ አንተ የምትወደው ሰው ላለማጣት ትፈራለህ ስትፈራ ደግሞ አሁን ለምሳሌ ገዳዮች የሚገሉ ሰዎች በቀስትም የሚገሉት ምናም የሆነ ኢንሴኩሪቲ እና የሆነ ፍርሃት አለባቸው ያንን ነገር ለማዳን ነው ወይም ሰው ባለቤቱ እንዳትክደው ወይም ልጆቹ እንዳያጣ ያለውን ማረግ እንዳያጣ ስራውን እንዳያጣ ሁሉ ነገር ላለማጣት ይፈራል መፍራቱ የሚሰጠው ኢንሴኩሪቲ ደግሞ ሌላ ቫዮለንስ በራሱ ላይ መጥፎ ሰው እንዲሆን እንዲቆጣ ከሚስቱ ጋር እንዲጨቃጨቅ ወይም ካለው ቦታ ላይ ክፉ ሰው እንዲሆን ያደርጓል የሚል ነገሮችን አንብቤያለሁና ትንሽ ስለ ፍርሃት ትንሽ እስቲ አጫውት መልካም Fear and Trembling ዘሜላንድ መጽሐፍ እና ኬኪጋርድ ይመስለኛል እንደሱ አይነት ፍልስፍናዎች ላይ የሚያነሱ ፍርሃት ተፈጥሯዊ ነው ሰው ሁሉ ፈሪ ነው ብየ ነው የማስበው ሰው ሁሉ ምንድነው ምንፈራው እና ፈሪ ባንሆን አስቸጋሪ ነው በመንደር ላይ መኖር ብየ ነው የማስበው ማን ደፋርነን ብለን አሁን ብዙ ነገር እኮ ማናረጋቸው ነገሮች አሉ ግን ፍርሃት ጠመንጃ ያዘው ሰው ፈሪ እኮ ነው አንደኛ ጠመንጃ ወደ ያዘው ሰው እንዳንጠጋ የሚያደርገን የማይጠጋውም ሰው ራሱ ፈሪ ነው ጠመንጃ ያዘውም ሰው ሌላ እንዳይመጣበት ራሱ መከላከያ ነው ስለዚህ ሁለቱም ፈሪ ናቸው ማለት ነው ሰው አለመፍራት አይችልም ሴንስ ኦፍ ኢንሴኩሪቲስ አለ ለክን ዋስትና በሌለበት ዓለም ውስጥ ስለምንኖር ማለት ነው ዋስትና የማይኖረው ደግሞ ምን ስለሆነ እርግጠኛ የሚባል ነገር ስለሌለ ማለት ነው ስለዚህ እርግጠኛ ባልሆንበት ዓለም ውስጥ ነው የምንመላለሰው ይሄ በደም መታወቅ አለበት ከቤታችን ወተን ከቤታችን እስከምንገባ ድረስ እርግጠኛ ባልሆንበት ዓለም ውስጥ ነው የምንኖረው ልጅቶል ዘው ላይ እርግጠኛም ስላልሆንበት ነገር ነው አይደል መንፈራው ኤግዛክትሊ ፊር ኦልዌይስ ኢን ሪሌሽንሺፕ ቱ ዘ ፊውቸር ማለት ነገ እንደዚህ ይገጥመኛል በሚለው ነገር ላይ ዛሬ መፍራት አለብን ልክ እሱ አንደኛ አለ ከነገ ጋር በተገናኘን ፈራለን ከትላንት ጋር በተገናኘን ፈራለን ሁልጊዜም የሰው ልጅ ዋስትና ጥያቄ ስላለው ነው አሁንም የሚፈራው ማለት ትላንት ላለመደገሙ ነው ዋስትና አለ ስለሚለው ዛሬ ላይ ሲጋፈጥ ጥያቄ ይፈጠርበታል ነገን ተስፋም ሲያደርግ ልክ ሲሚጠየቀው ትላንትና ላይ ያልተደገመው ነገር ነገም ላለመደገሙ ወይም ትላንት የተደገመው ላለመደገሙ ምን ዋስትና አለ የሚለውን ነገር ያነሳበታል እሱም ሰውኛ ነው ብየ ነው ማስበውና ምን ኖረው ሴኩርድ ባልሆነ ዓለም ውስጥ ነው ሰርቴኒቲ በሌለበት ዓለም ውስጥ ነው ምን ኖረው ማናችንም እርግጠኛ መሆን አንችልም ስለ ኢትዮጵያ ፖለቲክስ አሁን እርግጠኛ መሆን አይቻለም ስለ ኢትዮጵያ ብቻ ሳይሆን ስለ የትኞቹም ዓለም ፖለቲክስ እርግጠኛ መሆን አይቻለም ስለ መሪዎች እርግጠኛ መሆን አይቻለም ስለ ዓለማችን የጤና ሁኔታ እርግጠኛ መሆን አይቻለም በፊት ኢቦላ ነበር አሁን ኮቪድ-19 ነገ ጧት ምን እንደሚመጣ ማናችንም አናቀም ስለዚህ እርግጠኛ መሆን አይቻለም በድህነት በረሃብ በጉስቁልና ምናምን ዓለም እየተታመሰች ነው ነገ አይ ረሃብ አይመጣብኝም ልትል አትችልም እርግጠኛ መሆን አትችልም ነገ ጎርፍ አይመጣብኝም ማለት አትችልም እርግጠኛ መሆን አትችልም ግሎባል ዋርሚንግ እየጨመረ ነው እርግጠኛ መሆን አይቻለም ሶ በርካታ እርግጠኛ ባልሆንበት ዓለም ውስጥ ነው የምንኖረው አገራችንን ምንወሰድ አፍሪካ ውስጥ ያሉት እነ ሱዳን ኤርትራ የትኞቹን ምንወሰድ ባለም ውስጥ ያሉት ማገራት ብንወስድ እርግጠኛ ባልሆንበት ዓለም ውስጥ ነው የምንኖረው ስለዚህ እርግጠኛ ደግሞ ማን ነው ስለማናቀ ስለዚህ እርግጠኝነት ላይ የሚያመጣሽ ነገር ምንድነው? ዕውቀት ነው ማለት ነው። ወይንም ከፍርሃት ነፃ የሚያወጣሽ ዕውቀት ነው። ስለዚህ ሁሉን ስለማናውቅ እንፈራለን። ምክንያቱም እናቀው ነገር አለ ማናቀው ነገር አለ ባናውቅስ ለምሳሌ ነገ የሚሆነ ነገር ስለማናቀ እንፈራለን ሳንፈራ ግን መኖር አንችልም ወይ ነው ትክክለኛውን ምናምንበት ነገር አርገን ነገ ለሚመጣው ነገር ደግሞ እዛ ኮንሲኩዌንሱም ያመጣው ነገር ንጋፈጣለን ብለን ሳንፈራ ዛሬ መኖር አንችልም ሰውነና
ሰውነት በጣም ኮ ምስጢር የሚሆን አንደኛው እሱ ነው እንጂ ነገማ ሰው ኮ ነገው አይደለም ዘላለም ራሱ ያስፈራዋል ኮ ስለዚህ ሰው የሚያስፈራው ብዙዎች እንደሚናገሩት ባለማችን ላይ የተነሱት ትልልቅ እነ ሉተርም እና ሌሎችም ሊቃውንት እንደሚናገሩት እነ ኦግስቲን ዘላለማቸው ያስፈራቸው ነበር እንዶም ዛሬ ያልነበረም አብዛኞቹ የሚያስፈራቸው ከሞት ባሻገር ያለው ነገር እኮ ነው ስለዚህ ምኩ መጠየቅ አለበት አለ ወይ ብሎ መጠየቅ ኤግዛክትሊ መጠየቅ አለበት ልክ ነው እርግጠኛ መሆን የምንችለው ግን ሞት መኖር ብቻ ነው ሞት የሚባል ነገር አለ አጠገባችን ያለው ሰው ስለሄደ ምንም እንኳን ስለሞት የሚያቀው የሞተው ሰው ቢሆን ማለት ነው ያለን ሰዎች ግን የምንገነዘባቸው ነገሮች አሉ በርግጥ ስለሞትም سنናስብ ከመወለድ በፊት እንዳልነበረው ሁሉ ከሞትም በኋላ አንኖርም ብለን እናስብ እንችላለን ምናልባትም ደሞ ሴሌብሬት እንደማድረግም ልናስበው ልክ እንደ አንድ እንደ በርዝዴይ እንደ ግራጁዌሽን ምናምን እንደመለከተው እንችላለን ሞትን ራሱ ማለት ነው ምናልባት በህይወት የናፈቁን ሰዎች ከሞት ባሻገር አልፈው ሄደው እነሱንም እናገኝበት መደል ሊሆን ይችላል ምናልባት ሶክራቶስ እንደሚለውም ደግሞ ታላቅ ህልም አልባ ጸጥታም ሊሆን ይችላል ምንም እናቀው ነገር የለም ግን በርግጠኝነት መናገር የሚቻለው ሞት የሚባለው ነገር አለ ባሻገሩ ምን አለ አናውቅ የሃይማኖት አስተንትኖት አለ ሳይንስ አንመለስም ነው የሚለው ኢሪቨርሰብል ነው በሳይንስ አንድ ሰው ሞተ ማለት ነው በቃ ዳትስ ኢት ዲኬ ያረጋል ይበሰብሳል ምንም ወደ እንትን ይቀየራል ሰው ወደ ፍርሃት ላይ ስንመጣ አለመፍራት አይቻልም ብዬ ነው የማምነው ማለት ነው ፍርሃታችንን አውጥተን እናገራለን አንናገረውም ሌላ ጉዳይ ነው ግን ሰው የሚሆን አንደኛው ነገር ግን ከፍርሃት ጋር ብሮ መኖር ነው ፍርሃታችን ምን ያክል ጤነኛ ነው ምን ያክል ጤነኛ አይደለም ፍርሃታችን እንዴት ሚኒማይዝ እናድርገው ነው ምንም ዋስትና በሌለበት ዓለም ውስጥ ስለምንኖር አሁን ደስ የሚለው በቃ የዛሬን በልቼ ነገ እግዚአብሔር ያቃል ብንል ጥሩ ነበር ወይንም ደግሞ ዛሬ የሆነ ነገር ሆኗል በዛሬ ላይ ነገ ዳዝንት ኤግዚስት ልንል እንችላለን ልክ እንደ ሄራክለስ ናው ብቻ ነው ኤግዚስት የሚያደርገው ነገ የሚባል ነገር የለም አሁን መጽሐፍ ቅዱስ ነገ ለራሱ ታስባለች ይላል ነገ ስለራሱ የሚጨነቃል ምን ይላል ስለዚህ አትጨነቁ ምናምን ለቀኑ ክፋቱም ይበቃዋል ብሎ የሚያነሳባቸው ሐሳቦች አሉና ፖይንቱ ምንድነው የሰው ልጅ አለመፍራት አለመጨነቅ አይችልም ምናልባት እንደነ ፍሮይድ ከሄደን wish fulfillment ሊሆን ይችላል በአምላክ ወይም በአማልክት ጥላ ውስጥ ለማደር ናፍቆቱ ከፍራት የተወለደ ሊሆን ይችላል የሰው ከሱ በላይ የሆነ አንድ አካል ያስፈልጋል ብሎ ስለሚያስብ ሁሉን የሚገዛ በሁሉ ላይ ስልጣን ያለው ከንደብርቱ ስለዚህ ወደዛ መጠለል ወደዚያ መገስገስ የሰው ልጅ ሊናፍቅ ይችል ይሆናል ሶ ፍርሃትን ይወለደው ሃይማኖትን የሚሉቆ አሉ ተበብታሉ ሊቃውንታሉ ሶ ፖይንቱ ወደ አነሳሹ ግን ስመጣ ሰው ሁሉ ፈሪ ነው ሰው ሁሉ እና ናፖሊዮን ጨምሮ ማለት ነው እና አሌክሳንደር ዲ ግሬትን ጨምሮ ማለት ነው ዓለማችንን ያንቀጠቀጧት ጨምሮ ማለት ነው እቺን ዓለም የቀጠቀጧትም ሁሉም በሙሉ ፈሪዎች ነበሩ ብዬ ነው የማስበው የፈሪነታቸው ጥልቀት ግን ይለያያል የፍርሃታቸው አይነት ግን ይለያያል አንዳንድ ሞት ይፈራል አንዳንዱ ሞትን ኢንካውንተር ያደርጋል እኮ በጀግንነት ምናምን አንዳንዱ ነገን ይፈራል አንዳንዱ ራሱን ይፈራል አንዳንዱ የተዳራጓሩን ይፈራል እኮ አንዳንዱ ስራውን ይፈራል አንዳንዱ ቢዝነሱን ብዙ ነገር ጤንነቱን ይፈራል አንዳንዱ ነገ ጤንነቴ ቢታወክስ ብሎ ይፈራል ሰው ማለት ስለዚህ ሰኪዩርድ ባልሆንበት ዓለም ውስጥ ስለሆነ ምን ኖረው የሚፈጠሩ አንዳንድ ነገሮች በጠመንጃ ቀደም ያነሳናቸውን ከፍርሃት የተነሳ የስ ሰዎች ራሳቸውን ፕሮቴክት ለማድረግ ሌላ ነገር ኬዮስ ደግሞ ሲፈጥሩ ምክንያቱም ጣላቱ እንደሚገለው ቢያቅ አስቀድሞ ይገለው ነበር እኮ ይሄንኛውም እኮ ስለዚህ እነዛኞቹ ይሄ ታዲያ ይሄ የሚመረተው ብረት ታዲያ ከየት ነው አለማት አገራት ድሮን በለው ዘመናዊ መሳሪያዎች ምን ባህን ነው ለዘመን ላይ የሚሰሩት በጣም የረቀቁት የጦር መሳሪያዎች እኮ ዝም ብሎ ምናምን እኮ አይደለም ሳይንስ ኦፍ ኢንሴኩሪቲ ነው አሁን አገራት የትኛው ሀገር ራስዋን አድራጅታ መጣ ተወረኛለች ካሁን ብሎ ይፈራ ለዛ ነው እኮ ዲፕሎይ የሚያረጉት ጦር መሳሪያዎቻቸውን እና ሰራዊቶቻቸውን ጭምር ምናምን ሶ ያየር ክልላቸውን ብቻ ሳይሆን ቀያቸውን ሲቃኙ የሚያድሩት በሳተላይታቸው ምናምን ማለት ነው አይደል እስራኤል በነበርኩበት ጊዜ አስተውያለሁ በሳተላይት ነው ሙሉ እንትናቸውን ሲቃኙ ይንም ቴሪቶሪያቸውን ቦርደራቸውን ማንንም ዝንፍ እንዳይል እንደውም አንዳንዶቹ እንደሚናገሩት እነሱ እስካልፈቀዱ ድረስ ወፍ እንኳን አታልፍም ሁሉ እስከማለት የሚደርሱት ማለትና ያ ሴኩሪቲ የፍርሃት ጥያቄም አለ ይሁን ነገር ወፍ መሳይ እንኳን ቢያልፍ ሌላ ነገር ነው ሰዎች 24 ሰዓት ሙሉ ማለት ነው እነሱም ያረጉትና ዓለም በፍርሃት ውስጥ ነው የተሸበበችው ዓለም ትልቁ መታወቂያ የፈሪዎች እስር ቤት ናት ብዬ ነው ማስበው ነው እናልባት ነጻ ምንወጣው ሰንሞት ሊሆን ይችላል እሱ ነው ለለይ ነበር ነጻ ሆነ ይችላል ይለል ነበር እና አሜሪካ በጣም ከፍተኛ ገዘብ
የሚበጅቱት ያው እንዳልኩ ለጦርነት ነው ለመቆጣጠር ወይ በየሀገሩ ይሄዱ የጦርነት ቤዝ ሁሉ ቢልድ ያደርጋሉ ሰራ የጦርነት ቤዝ ብቻ ሳይሆን ነጎሼት ሲያረጉም እኮ ፍራሃት እኮ ነው እንዳይመጣ ባቅም ባልችል በወዳጅነት በሆነ ነገር ምናምን አድርገው ምናምን እንጂ ፈሪ ባይሆን ለምን ያደርጉታል ጦር መሳሪያ የሚያስፈልጋቸው ነበር ሄደው የዲፕሎማሲ ስራ ምናምን አይሰሩም ለምን ምናምን እሺ ስለ ፊር ሌላ ጊዜ በሰፊው እናወራለን ብዬ ነው ማስበው ፊር ከዲዛይር ነው ዲዛይር ባይኖርስ የሰው ልጅ ነፃ መሆን ይችላል ወይ ሌላ ጊዜ እንነጋገርበታለን ግን ሰዓታችን ስለሄደ የመጨረሻ ጥያቄ ከሰውነት መጉደል የሚለውን ርዕስ በጣም ወድጄዋለሁ ትንሽ ስለሱ በላይ ከሰውነት መጉደላችንን የሚያሳይ ብዙ ነገር ዘረዘርክና አሳፈረኝ እኔ ራሴ ከሰውነት መጉደላችን ያ ባናፍር ነበር ማዝ ነው ስለዚህ ማፍራችን ጤነኝነት ነው ሁላችንም ማለት ነው ምክንያቱም በሰውነት መጉደል የሚለው መጻፍ አንድ ክፍል ላይ መስታወት ሆነ ነው የቀረበው እኮ በቃ ይሄንን አላደረግንም ይሄንን ሳላደረግንም ይሄንን ሳልሉንም ያንን ሳላደረግነው ያንን ሳልሉንም ምናምን ብሎ በደንብ ይናገራል ማለት ነው ሶ ከሰውነት ጎልናል ብዬ ነው የማምነው ማለት ነው መገለጫዎቹ ምንድናቸው የሚሉትን ነው ለማሳየት የሞከርኩት መጻፉ በሚመረቅበት ጊዜም ዳቆን ዳንኤል ክብረትና ኡስታዝ አቡበከር ያ መጻፉ ዋናው ሐሳብ እሱ ላይ የራሳቸው መልካት ያቀረቡበት ነገር ነውና ከሰውነት የጎደልንባቸው እኮ ብዙ ናቸው ስለዚህ ወደ ሰውነት እንመለስ ነው ከሰውነት ጎልናል ስለዚህ በዛውን ቀጥል አይደለም ወይም በቃ ጎልናልና ኢትስ ኦኬ ብለን እንቀጥልበት ምናምን ሳይሆን ኖ ወደ ሰውነታችን እኮ መመለስ አለብን አንድ ዩኒቨርሲቲ ተላከ ልጅ ፊደል ማደን ሲገባው ወንድሙን ዶርም አብሮት የሚተኛውን እያደነ የሚገል ከሆነ ከሰውነት ጎሏል አብሮ ካፌ አብሮ አንድ ዲፓርትመንት ይሆኑት አብሮ ክላስሜት ወርክሜት ምናምን ይሆነውን ሰው በዘሩ ምክንያት በሚናገረው ቋንቋ ምክንያት በሃይማኖቱ ምክንያት በፖለቲካው ምክንያት ከገደለው ከወጋው ከቆራረጠው ይሄኮ ከሰውነት መጉደል እኮ ነው አይጠበቅም እኮ ዩኒቨርሲቲ ውስጥ እሱ ብቻ አይደለም እንደ ሀገር እኮ ለበርካታ ዘመናት እኮ ዋልታና ማገር ሆነን ከርመናል እኮ ብዙ ሸማዎች እኮ እኛን እኮ ይዘውናል ወይንም ደግሞ ሰርተውናል ወይንም ጠልፈውናል ወይንም አያይዘውናል ስለዚህ ውበታችን እኮ ድምቀታችን እኮ ልዩነቶቻችን ነበሩ ነገር ግን የሀገር የተማጆርሹም ጠቅላይ የተማጆርሹም ምናምን ሲገደሉ የክልል መስተዳድሮች ምናምን ሲሞቱ ከተመለከተን ጠቅላይ ሚኒስተሩ ላይ በአደባባይ ያ ሁሉ ህዝብ በተሰበሰበት የሞት ግድያ ከተሞከረ ንጹሃን ወደ እስር ቤት ካለምንም ወንጀላቸው ከተጓዙ ህፃናት ካለምንም እንትን በስናይፐር ከተደፉ በርካታ ነገሮች የወለዱ ሰዎች ገና ወገባቸው ሳይጠና ቤት በላያቸው ላይ ከፈረሰ ወደ 2.5 ሚሊዮን የሚደርሱ ሰዎች ከቤታቸው ከቀያቸው ተፈናቅለው ባሉበት ስለዚህ በቀስት በሰለት በሰይፍ የሚገደልበት ሰው ተዘግዝቆ የሚቃጠልበት ማይካድሮን ምናንሳት ይቻላል በመተከል ላይ የሆነ ያለውን ነገር ማንሳት ይቻላል በተለያዩ የምድራችን ጥግ ላይ የሆኑትን ነገሮች ብንመለከት ይሄ እኮ በጣም አሳፋሪ ነገር እኮ ነው ከሰውነት እኮ ጎድለናል ብሎ ያንድ ሰው ጩኸት ነው በቃ የጩኸ ነው ይሄ ሰውዬ ማለት ነው ስለዚህ አረ ወደ ሰውነት እንመለስ ስለዚህ አጠገበ ያለው ሰው ቋንቋ ምንም ቢሆን ምን ሃይማኖቱ ምንም ቢሆን ምን የፖለቲካው አቋሙ ምንም ቢሆን ምን ባህሉ ምንም ቢሆን ምን የጸጉር አሰራሩ ምግብ አመጋገቡ ምንም ቢሆን ያለፈው ታሪኩ ራሱ እንኳን ምንም ቢሆን ምን የተነገረው የሰማነው ያልነበርንባቸው ትላንትናዎቻችን ያልነበርንባቸው 50 አመቶቻችን 100 አመቶቻችን 100 አመቶቻችን ወደዋል አልነበርንባቸው ምንም ቢሆኑ ምን እኮ ዛሬ ለመቆረቋቆዝ ለመጣላት ለመጋጨት አያደርጉንም እኮ ነበር እኛ እኮ ሰዎች ነን ስለዚህሳ ከቋንቋችን ከፍ ያለን ከሃይማኖታችን ከፍ ያለን ከፖለቲካችን ከፍ ያለን ሰዎች ከመያጣሉን እንዲያጣሉን እና እንድንጣላ ከመያረጉን ነገሮች እኮ እኛ ከፍ ያለን ነው እኛ ሰዎች ነን በቃ እዛው ቦታ ላይ እንቀመጥ እንጂ ከዛ سنጎድል አያምርብንም ከዛ سنጎድል እንወርዳለንም እንዋረዳለንም እናዋረዳለንም የሚል ሐሳብ ነው ያለው ከሰውነት መጉደል እሺ ወጣት ዮናስ ዘውዴ ያልገባኝ መጽሐፍ ደራሲ እንዲሁም የፍልስፍና መምህር ስለነበረ ቆይታና ስለሰጠኝ ትንታኔ እጅግ በጣም አመሰግናለሁ እኔም በጣም አርጌ ነው አመሰግናለሁ አንቲ ዘስተል ተመልካቾቻችንና አድማጮቻችን በተከታታይ ስትከታተሉት የቆያችሁት ከወጣት ዮናስ ዘውዴ ጋር በፍልስፍናና አልገባኝ መጽሐፍ ጉዳይ ላይ ያደረግነው ውይይት ዛሬ መጨረሻው ክፍል በዚሁ ተፈጽሟል እንግዲህ ላላችሁ አስተያየት ወይንም ጥያቄዎች በmeti@itsat.com ብላችሁ በኢሜል ጻፉልኝ ስለነበረን ቆይታ እያመሰገንኩ ሰላም
Thank you.